እንኳን በደህና መጣችሁ ወደኔ ቻናል። እንግዲህ ብዙ ሰዎች ስለ ስትሪም ምንነትና እንዴት መጠቀም እንደምንችል ጃቫ ላይ ጠይቆኝ ነበረ በኮሜንት። ዛሬ ያዘጋጀሁት ስለ ጃቫ ስትሪምስ በተመለከተ ነው። አዲስ ፕሮጀክት እንክፈት። ፕሮጀክት ስማችንን ስለ ስትሪም ስንበለው እንግዲህ ኢንተሊጄ ኢንተርፌስ ነው። እዚህ ጋር እንደተለመደው አዲስ ፓኬጅ እንሰራለን። ፓኬጃችንም ስለ ስትሪም ነው። ስለ ስትሪም እንበለው። እንዲሁም ክላስ እንከፍታለን። ክላሳችንን ስትሪም ኢንትሮ እንበለው። ስትሪም ኢንትሮ ክላስ እንክፈት። እዚህ ነው እንግዲህ የምናየው። ሜታዳታችንን ከፍተን እንግዲህ ስትሪም ማለት እንደ ፓይፕ ላይን ነው፣ የዳታ ፓይፕ ላይን እንደማለት ነው። እንግዲህ በፊት ሉፕ ለማድረግ ኮሌክሽናችንን የምንጠቀምባቸው መንገዶች ነበሩ። እኛ ነበረን የምንሰራው ለምሳሌ ስትሪንግ ብለን እነዚህን ቃላቶች እዚህ ውስጥ እንስራና ይህን ቃል ሄሎን በለው። Hello is a greeting word እንበለው። ስለዚህ word የሚለው የአሬ string array collection እነዚህን ቃላቶች ይዞልናል። ስለዚህ በስትሪም ባይሆን እነዚህን ቃላቶች ውስጥ ለማውጣት ስክሪናችን ላይ የምንጠቀመው ለምሳሌ ኢንሃንስድ ፎር ሉፕ የሚባል አለ። ፎር ሉፓችን እንጠቀማለን። ለምሳሌ ያንዳንዱን ስትሪንግ ኤክስ ብንለው በቃላታችን ውስጥ ዘን ይሄንን ኤክስን አውጣለን ነው የምንለው። ይሄን ስንል ሄሎ ኢዝ ኤ ግሪቲንግ ወርድ የሚለው ቃል ይወጣልናል ማለት ነው። እንግዲህ ግን ስትሪም መጠቀም ስንጀምር ይሄ አያስፈልገንም፣ ወይም ይሄንን በባክግራውንድ ፕሮግራማችን ራሱ ይሰራልናል፣ ጃቫ ራሱ ይሰራልናል። ስለዚህ ይሄንን ኮሜንት ላድርገው። ይሄው ስለዚህ አሁን ይሄን ቃላታችንን በስትሪም ለማውጣት እንሞክር ማለት ነው። እንግዲህ ስንጀምር ስትሪም እንላለን ዶት ኦፍ እንልና ኢንተር እናደርጋለን። ለምሳሌ እዚህ ላይ ደብል ክሊክ ወይ ኢንተር ስናደርገው የስትሪም ኢንተርፌሳችን ኢምፖርት ሆነ ማለት ነው። እንደምታዩት ራሱ አድ አደረገልን አውቶማቲካሊ። ያለበዛ ራሳችን ኢምፖርት java.youtube.stream ብለን ይሄኛውን መርሳት የለብንም፣ ካፒታል ነው ብለን ኢምፖርት ራሳችን ማድረግ እንችላለን። ስትሪም ኦፍ የሚለውን ለመጠቀም ማለት ነው። ስትሪም ኦፍ ቃላታችንን እዚህ ውስጥ እንከተዋለን። ወርድስ እነዚህን እንግዲህ ወርዶች ለማውጣት ፎር ኢች ነው መጠቀም ያለብን። ፎር ኢች እዚጋ ኮንሱመራችንን እንከታለን። እንግዲህ አንደኛው መንገድ ምንድነው? የላምዳ ኤክስፕሬሽን በመጠቀም ለምሳሌ ኢ ብንላት ፓራሜትራችንን ሲኢን አውጣለን እንደማለት ነው። እንግዲህ ኮንሱም ነው የሚያደርገው። ኮንሱም አድርጎ ይሄን ያወጣልናል፣ ቮይድ እንትን ያደርግልናል ማለት ነው። ስለዚህ ይሄንን ረን ብናደርገው ሄሎ ኢዝ ኤ ግሪቲንግ ወርድ የሚለው ወጣለን ማለት ነው። እንደምታዩት ቅድም ይሄንን ለማውጣት የተጠቀምነው እነዚህን 3 ላይኖች በመጠቀም ራሳችን ኤክስተርናል ኢተሬሽን ነበር የሰራነው። ስትሪም ግን ሲሆን እንደምታዩት በአንድ ላይን በአንድ መስመር ብቻ ይህንኑ አንድ የሆነ ሪዛልት ማውጣት እንችላለን። የስትሪም ጥቅም ይሄ ነው አንደኛው። ለምሳሌ ግን ይሄ እንደምታዩት ምን ማድረግ ይቻላል? ይሄንንም ኦፕቲማይዝ ማድረግ ይቻላል። እንግዲህ ይሄ ሜተድ ሪፈረንስ በመጠቀም ሲስተም
ዶት አውት ሁለት ኮለን ፕሪንት ላይን። ስለዚህ እንደምታዩት ይሄም ራን ባድርገው ሴም የሆነ ሪዛልት ይሰጠናል ማለት ነው። ሄሎ ኢዝ ኤ ግሪቲንግ ወርድ። በቁጥር መስራት ከፈለግን እነዚህ እንግዲህ የቃላት ስብስብን ነው ያወጣነው። የቁጥር ደግሞ መስራት ከፈለግን እዚህ ጋር ላሳያችሁ። ለምሳሌ ከ1 እስከ 10 ኖርማሊ በፊት ፎር ሉፕ ነበር የምንጠቀመው ከ1 እስከ 10 የሆኑ ቁጥሮችን ለማውጣት። ግን ስትሪም ስንጠቀም ኢንት ስትሪም ነው የምንጠራው። ስትሪም እንግዲህ 4 አይነት ፋንክሽናል ኢንተርፌሶች አሉት። እንግዲህ አንደኛው ያው ኖርማል ስትሪሙ ነው። ስትሪንጎችን እና ሌሎችን የስትሪንግ ታይፖችን የምንጠቀምበት ነው። ሁለተኛው ደግሞ ኢንት ስትሪም ነው። ሶስተኛው ደብል ስትሪም ነው። አራተኛው ደግሞ ሎንግ ስትሪም ነው። ስለዚህ ይሄ እንደ ዴታ ታይፑ ነው ስትሪሙን የምንለውጠው። ስትሪሙን ምን አይነት ዴታ ታይፕ መያዝ እንዳለበት እኛ እንነግረዋለን ማለት ነው። ስለዚህ ለምሳሌ ኢንት ስትሪም ሬንጅ ክሎዝድ እና ከ1 እስከ 10 እንለዋለን። ኢንት ስትሪም እዚህ ጋር ኢምፖርት ክላስ እንለዋለን። ስለዚህ እዚህ ጋር እንደምታዩት እቺኛዋን አወጣት ማለት ነው፣ ኢንት ስትሪም የምትለዋን ኢንተርፌስ። ስለዚህ ይሄ ከ1 እስከ 10 እንግዲህ ፎር ኢች ነው ፕሪንት ለማድረግ የምንጠቀመው። ፎር ኢች ቅድም እንደሰራ ነው። አሁንም ሲስተም ዶት አውት ሁለት ኮለን ፕሪንት ላይን። ይህንን ረን ስናደርግ እንደምታዩት ከ1 እስከ 10 ሉፕ አደረግን ማለት ነው። የፎር ሉፕን ሳንጠቀም በስትሪም ነው እንግዲህ ይሄንን የሰራ ነው ማለት ነው። እንግዲህ እስካሁን ያየነው ኮሌክሽኖችን በመጠቀም ስትሪምን መጠቀም ነው ያየነው። ኮሌክሽኖቻችንን እየተጠቀምን ማለት ነው። ለምሳሌ ይሄ ኮሌክሽናችን ነው። ከዚህ ላይ ነው አንዳንድ ነገሮችን እዚህ ውስጥ ያደረግነው። ይሄም ደግሞ ኮሌክሽናችን ነው። በስትሪም ጀነሬት ማድረግ እንችላለን የምንፈልገውን ስትሪም ውስጥ እንዲሆንልን የምንፈልገው string dot generate የሚለውን ሜተድ እንጠቀማለን። እዚህ ላይ እንደምናየው ሰፕላየር ያስፈልገናል። ያ ሰፕላየር የሚባል የፋንክሽናል ኢንተርፌስ አለን። ያም ምንም ፓራሜትር አይወስድም፣ እንዲሁም ምንም ሪተርን አያደርግም። እሱን እንግዲህ በላምዳ ስሰራው ምክንያቱም ምንም አይነት ፓራሜትር አይቀበልም። ከዛ በኋላ ደግሞ ሄሎ ወርልድ የሚለውን ጀነሬት እንዲያደርግልኝ ነው እንግዲህ ስትሪም ውስጥ የምፈልገው ማለት ነው። ይህንን ለማውጣት ያው ፎር ኢችን ነው የምንጠቀመው። እሱም ኮንሱመር ፋንክሽናል ኢንተርፌስ አለው። ግን ፎር ኢችን ቀድመን ከተጠቀም ይሄ ሄሎ ወርልድ የሚባለው ቃል መቆሚያ አይኖረውም፣ ወይም ኢንፊኒትሊ ነው የሚጠራልን ማለት ነው። ለምሳሌ ፎር ኢች አድርጌ system dot out print line ብል የሚመጣው ሪዛልት ይሄንን ሄሎ ወርልድ ያለ አያልቅም ማለት ነው። ይሄ ደግሞ ለኮምፒውተር ፐርፎርማንስ ጥሩ ስለማይሆን እዚህ ስር ሊሚት የምትለዋን ሜተድ ጨምራታለሁ። እንግዲህ ሊሚት ሜተድ ሊሚት ያደርግልናል። እዚህ ጋር ለምሳሌ 10 ጊዜ ብቻ ጥራልኝ እለዋለሁ። ስለዚህ ሄሎ ወርልድ የሚለው 10 ጊዜ ብቻ ይመጣልኛል ማለት ነው። እቺኛውን አንኮሜንት መልሼ ላድርጋት። ስለዚህ ሄሎ ወርልድ የሚለው 10 ጊዜ ይመጣልኝ ማለት ነው። እንደዚህ ነው በስትሪም የራሳችንን ዴታ ጀነሬት የምናደርገው። እንግዲህ በስትሪም ሌላው ለምሳሌ ቁጥሮችን እርስ በርስ ለመደመር መጠቀም እንችላለን። ለዛ ኢንት ስትሪም ነው የምንጠቀመው። እዚህ ጋር ሬንጅ ክሎዝድ የምትል ሜተድ አለችን። ስለዚህ ከ1 ለምሳሌ እስከ 10 ያሉ ቁጥሮችን መደመር ከፈለግ ወይም ከ1 እስከ 100 ያሉ ቁጥሮች
እርስ በርስ ተደማምረው 1 ሲደመር 2 ሲደመር 3 እያለን ለማምጣት ከፈለግን ቀጥታ sum ቺያውን የመደመር ሜተድ ነች እቺ ሜተድ መጠቀም እንችላለን እንግዲህ የዚህን ውጤት ለማውጣት ግዴታ ይሄንን ኢንቲጀር ድምር በለው ኢንቲጀር ድምር በለውና ኢንቲጀር ድምርን ደግሞ የሷን ውጤት ድምር ብለን እናውጣ ስለዚህ አሁን ረንስ አድርገው ኤክስፔክት ማድረገው ከ1 እስከ 100 ተደምሮ ያለውን ውጤት ነው እንደምታዩት 50 50 ነው ስለዚህ አንድ ሰው ከ1 እስከ 100 ሲደመር ምንድነው ሪዛልቱ ቢላችሁ ቀጥታ ስትሪምን በመጠቀም ሉፕ ግዴታ ሳንሰራ ራሳችን ራሱ ስትሪም ይሰራልናል ማለት ነው በባክግራውንድ ጃቫ ይሰራልናል ማለት ነው ይሄንን እንግዲህ ስትሪም በጣም ፓወርፉል ወይም በጣም ወሳኝ የሆነ ለፕሮግራሚንግ አጻጻፋችን በጣም የሚረዳን ኮንሰፕት ነው ከጃቫ 8 ጀምሮ ነው ኢምፕሊመንት መደረግ የተጀመረው እንግዲህ እስካሁን ያልተናገርኳቸው የተለያዩ ሜተዶች አሉ እነሱ ራሳችሁ ዲስከቨር ማድረግ ትችላላችሁ ለምሳሌ እዚህ ጋር መጨመር የምንችለው ሜተድ ነጥብ በማድረግ እንደምታዩት የተለያዩ ሜተዶችን መጠቀም እንችላለን ማለት ነው እዚህ ጋር ስለዚህ የሰም ሜተድ ነው የተጠቀምነው የሬዲዩስ ሜተድ መጠቀም እንችላለን ራሳችን ለመስራት ከፈለግን ኮንቨርዥኑን for each ሜተድ መጠቀም እንችላለን ሊሚት ሜተድ መጠቀም እንችላለን ስለዚህ የተለያዩ ሜተዶች አሉ ከጃቫ API ኦንላይን ማግኘት እንችላለን ከኦራክል ለጊዜው ይሄ ስትሪም ምን ማለት እንደሆነ የገባችሁ ይመስለኛል በጣም ጠንካራ ኮንሰፕት ነው ምክንያቱም እንደምታዩት የተለያዩኛ ሃርድ ኮድ ማድረግ እንዳይጠበቅብን ያደረገን የተለያዩ ለምሳሌ ሬንጆችን መጠቀም sum የሚለው ለምሳሌ የተለያዩ ቁጥሮችን እንድንደምር ይረዳናል እንዲሁም ፊልተር የሚባሉ ሶርቲንግ የሚባሉ ሜተዶች አሉ ያም ኮሌክሽናችንን ሶርት እንድናደርግ የሚጠቅመን ነው እንግዲህ ለጥያቄ ካላችሁ ስትሪም አሁን ካልገባችሁ ኮሜንት ላይ ጥያቄ ጠይቁኝ እንግዲህ በሚቀጥለው ለመመለስ እሞክራለሁ እስከሚቀጥለው እንግዲህ ሰላም ሁኑልኝ ቻው